ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ይህ ግሎባል ሚራክል ሚኒስትሪ ጂኤምኤም ቴሌቪዥን ነው ሳምንታዊ ዜና ማህደራችን ይዘልናችሁ ቀርበናል ዜና ማህደራችን ደግሞ በሳምንቱ የተከናወኑት አበይት መንፈሳዊ ክንውኖች ይዳስሳል ዜና ማህደሮቻችንን እየመራን ወደ እናንተ ይዘንላችሁ የምንቀርበው እኔ ሃና ምክረና ተመስገን መንግስቱ በጋራ በመሆን ነው ነገር ግን ወደ ዜና ማህደራችን ከመላፋችን በፊት ተመስገን ሳምንቱ እንዴት ነበር እኛ ጋር የነበረው በጣም ደስ የሚል ነበር ተመልካቾቻችንን ደግሞ ጥሩ ጊዜ አሳልፈዋል ብለን እናስባለን ምክንያቱም የተለያዩ መንፈሳዊ ሀገራዊና ዓለም አቀፋዊ ጉዳዮችን በጂሚ የመረሳታችን ላይ አደረሰናቸው ነበር እና ዛሬ ደግሞ ለዚህ በክተናል ማለት ነው ወደ ቀዳሚው ዜና ማህደራችን እናልፋለን 23 ሚሊዮን ብር የሚገመት የመዳንት የህክምና መገልገያዎችና የህክምና መሰረዎች ድጋፍ መደረጉን የሚያመለክት መረጃ በጂሚ የመረጃ ሰዓታችን ነግረናችሁ ነበር ተመስገን መንግስቱ ተከታትሎታል እንደሚከተለው ይቀርባል ደጋፉ የተገኘው በአሜሪካ ካሊፎርኒያ በሚገኘው ዲን ኦፍ ዘ ኪንግደም ሚኒስትርስ ከተሰኘ ተቋም ሲሆን በሀገራችን በጸጥታ ችግር ምክንያት ጉዳት ለደረሰባቸው ተቋማት ማቋቋሚያ የሚውል መሆኑን የተቋሙ መሪ ፓስተር ታምራት ኃይሌ ድጋፉን ባስረከቡበት ስነ ስርዓት ላይ ተናግረዋል መንግስት ባቀረበው ጥሪ መሰረት ድጋፉን በማሰባሰብ በሳክራሚንቶ ካሊፎርኒያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በተገኘ የገንዘብ ድጋፍ መድኃኒቶችንና የህክምና መገልገያ ቁሶችን ለማጓጓዝ መቻሉን ፓስተር ታምራት ገልጸዋል ሀገራችን በተለያዩ ተፈጥሯዊና ሰው ሰራሽ ችግሮችን ሳቢያ የጤና አገልግሎት አስተጣጥ ፈተና ያጋጠመ መሆኑን ያስታወሱት የጤና ሚኒስትር ዶክተር ሊያታደሰ ድጋፉን በኢትዮጵያ መድኃኒት አቅራቢዎች አገልግሎት ግቢ በተረከቡበት ወቅት ነው ጤና ሚኒስትር ያጋጠመው ችግሮችን በመቋቋም የጤና አገልግሎትን ከማሻል ባለፈ ተንቀሳቃሽ የህክምና አገልግሎት መስጠት ላይ እንደሚገኝ ዶክተር ሊያተናግሯል የተገኘው ድጋፍ በቅጭት የወደሙ የህክምና ተቋማት መልሶ ለማቋቋም ለድንገተኛ ህክምናና የጋንዲ ሆስፒታል አገልግሎትን ለማሻል እንደሚውል ዶክተር ሊያሳውቀዋል ድጋፉ ለደረገው ለዲን ኦፍ ዘ ኪንግደም ሚኒስትርስ በጤና ሚኒስትርና በተገልጋዩ ማህበረሰብ ስም ዶክተር ሊያ መስከራ በማቅረብ ድጋፋቸው እንዲቀጥልም ጥሪ ማቅረባቸው ከሚኒስትሩ ያገኘው መረጃ አመላክቷል። በዋች ኤንድ ፕሬ ኢንተርናሽናል ሚኒስትሪ ተዘጋጀ ሻይን አፍሪካ 2022 የሚል ሲየም ያለው ጉባኤ መካሄዱን በጂኤምኤም የመረሳታችን ነገርናችሁ ነበር። መረጃው ደግሞ በሰዓቱ የተከታተለችው በቴሌም ደረጃ ነበረች እንደሚከተለው ይቀርባል። መስከረም 19/2015 በሸራተን ሆቴል በተደረገው በዚህ ጉባኤ ከሀገር ውስጥና ከውጭ ሀገራት የመጡ የአብያተ ክርስቲያናትና መንፈሳዊ ተቋማት መሪዎች ተሳትፈውበታል። በጉባኤው መክፈቻ ላይ የዋች ኤንድ ፕሬ ኢንተርናሽናል ሚኒስትሪ መስራችና ፕሬዝዳንት ቢሾፕ ጌታነ እኛ ራይና ጥሪ ያለንን በማለት ተናግረው አፍሪካ በብዙ የተጠቃችና የተበዘበዘች ናት። አሁን ግን ጊዜው አንድ የምንሆንበት ለአንድ ራይ የምንቆምበት በአንድነት የምንጸልይበት ነው ብለዋል። በስብሰባው ላይ ንግግር ያደረጉት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጻፊ ቄስ ደረጀ ጀምብሩ እኛ በሚድር ያለነው ወንጌልን ለመስበክ ነው። የኢየሱስ ክርስቶስ ወንጌል ለሀገራችን ለአፍሪካ እንዲሁም ለመላው ዓለም የትኛውም ችግር መፍቴ ነው በማለት ተናግረው ይህን ለማድረግ ደግሞ ጸሎት እጅግ አስፈላጊ ነው። ስለሆነም በአንድነት ሆነን በጸሎት መቆም አለብን ብለዋል። ካውንስሉ በማንኛውም ረገድ ከዋች ኤንድ ፕሬ ኢንተርናሽናል ሚኒስትሪ ጎን ይሆናል ብለዋል። በጉባኤው ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ እንዲሁም የአፍሪካ ባፕቲስት ቤተክርስቲያን ጠቅላይ ጻፊ ኤትግባ ማቲቦ ግሊኒኮ ንግግር ያደረጉ ሲሆን በዶክተር ገለታ ሲሞሶ እና በዶክተር ልደቱ አለሙ አፍሪካ በመጽሐፍ ቅዱስ እይታ እንዲሁም ክርስትና በኢትዮጵያና በአፍሪካ በሚል ርዕስ ጥናታዊ ጽሑፍ ቀርቧል። በቀረበው ጥናታዊ ጽሑፍ ላይ ከተሳታፊዎች ጋር ውይይት የተካሄደ ሲሆን በመጨረሻም ስብሰባው በጸሎት ተጠቃልሏል። የዲን ኦፍ ዘ ኪንግደም ሚኒስትሪ የቦርድ አባላትና ጋዜጠኞች በተገኙበት የድጋፍ ትርክክብ ስነ ስርዓት ተካሂዷል። መረጃው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ማህበራዊ ትስስር ገጽ ላይ ያገኘ ነው። ወደ ሌላኛው ዜና ማህደራችን ስናልፍ የተወደዳችሁ ተመልካቾቻችን በዶክተር ብርሃኑ ወልዴ የተጻፈው ግብጽ ወይም ከነዓን መጽሐፍ በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ታትሞ ለአንባቢያን ለንባብ መብቃቱን በዚህ ሳምንት በጂኤምኤም መረጃ ሰዓታችን ነግረናችሁ ነበር። ሶስና ያሱ ተከታትለው ነበር እንደሚከተለው ይቀርባል። ዶክተር ብርሃኑ በአገር ቤት ሳሉ ብዙዎች እንደ ተስፋ ምድር ቆጥረው ሊሄዱባት የሚጓጉላትና በብዙ ዋጋ መክፈል የሚሄዱባት አገር ደቡብ አፍሪካን የዶክትሬት ትምህርታቸውን ለመከታተል በሄዱበት ወቅት በሚገባ የማየት እድል ገጥሟቸዋል። በአብዛኛው ከእርሳቸው የትውልድ አካባቢና ጎራባች ዞኖች በሄዱ ወጣቶች የተጠቀለቀችውን ምድር በማየት በተለይም አብዛኛው የቤተክርስቲያናችን ምዕመናን ከሚገኙባቸው አካባቢዎች ተሰደው በባድ ምድር በብዙ ማህበራዊ፣ ስነ ልቦናዊ፣ አካላዊና ኢኮኖሚያዊ ቀውሶች ውስጥ ከሚያሳልፉት በርካታ ወገኖቻቸው የህይወት ተሞክሮ በመነሳት ደቡብ አፍሪካ ብዙዎች እንደሚሏት የተስፋይቱ ምድር ከነዓን ነች ወይስ የባርነት ምድር ግብጽ እያሉ አንባቢዎቻቸውን ግንዛቤ ይጨብጡ ዘንድ ይሞግታሉ። መጽሐፉ በኢትዮጵያ ቃለ ህይወት ቤተክርስቲያን በዋና ጽሕፈት ቤት የሽያጭ መደብርና ሌሎች መሸጫዎች እንደሚገኙ ተገልጿል።
በሌላ ሀና በዚህ ሳምንት ለተመልካቾቻችን ካደረስናቸው መረጃ መካከል ስንመለከት በሰብ አፍሪካውያን የስነ መለኮት ሙራን ተጻፈው ባለ አንድ ቅጽ የመጻፍ ቅዱስ ማብራሪያ መጻፍ መመረቁን በጂኤምኤም የመረሳታችን ለተመልካቾቻችን ነግረናቸው ነበር። አሁንት ነው ተመስገን መስከረም 24 ቀን 2015 ዓመተ ምህረት በሳር ቤት በሚገኘው በኢንተርናሽናል ኢቫንጀሊካል ቸርች ICE በተከናወነው በዚህ የመጻፍ ምረቃ ላይ የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል። ይህ መጻፍ ቅዱስ ማብራሪያ ስለ እግዚአብሔር ሉዓላዊነት፣ ስለ ሰው ውድቀት፣ ስለ ስኬት፣ ስለ አመራርና በአፍሪካ ስላለው እንድምታ ይናገራልም ተብሏል። የመጻፉ ምረቃ መርሃ ግብር በንግግር የከፈቱት እህት ሰራዊት ተከተለ መጡት እንግዶች እንኳን ደህና መጣችሁ ብለዋል። በመርሃ ግብሩ ላይ አቶ መስፍን ኃይሌ ስለ መጻፉ አጠቃላይ ገጽታ ዳሰሳ ያደረጉ ሲሆን የመጻፍ ቅዱስ ማብራሪያ 70 መጣጥፎች እንዳሉት ተገልጿል። ይህ ማብራሪያ መጻፍ ለፕሮቴስታንት የሃይማኖት ቅርንጫፍ ብቻ ሳይሆን ለሁሉም የሃይማኖት ድርጅቶች አብይ ማጣቀሻ እንደሚሆንም ተገልጿል። በመረቃው ላይ ንግግር ያደረጉት ዶክተር ኤርሚያስ ማሞ በአፍሪካውያን አውድ የቀረበው ይህ የመጻፍ ቅዱስ ማብራሪያ ይበልጥ ወደ እግዚአብሔር ሐሳብ እንድንቀርብ ያደረገናል ብለዋል። መጻፉ እንዲታተም ከፍተኛ አስተዋጽኦ ያደረጉት የአይኤስኤም ኢትዮጵያና ላጋሃም የስነ ጽሑፍ አሳታሚ ድርጅት መስካናቸውን አቀርበዋል። በዝግጅቱ ላይ በዘማሪ ገዛህኝ ሙሴ ዝማሬ ቀረበ ሲሆን በመጨረሻም በኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል ጠቅላይ ጻፊ ቄስ ደረጀ ጅንበሩና ግብዣ በተደረገላቸው እንግዶች መጻፉን በጸሎት እንደመረቁት ነግረናችሁ ነበር። ባልደረባችን ቤተልሔም ደረጀ በስፍራ ሆና ተከታትለው ነበር። እስቲ ለተመልካቾቻችን ቪዲዮውን አጠር አድርገን እናሳያቸው። በስንዝር የለካው ይህን ግዙፍ ሰማይ በፍኙ የሰፈረዎችን ባንድ ላይ የዓለምን ተራሮች ክብደት የመዘነ ክብሩን ትቶ ወርዶ ስለኛ ሆነ። ለሕዝባችን አቬይለብል ሲሆን እኔ ሁለት ነገር ይሆናል ብዬ አስባለሁ። አንደኛው የበለጠ የመጽሐፍ ቅዱስን ሐሳብ በአውዳችን እንድንረዳ ምሳሌዎችን እንድንጠቀም ያግዘናል ማለት ነው። አሁን የጀመርነውን ይሄ በተለያየ መንገድ የተተረጎመ ብዙ የምንቸገረውን ትንሽ ሊያቀራርበን የሚችል ሐሳብ ነው ማለት ነው። ሰራዊት ተከተል ፍሪድማየር እባላለሁ። የኤስአይኤም ኢትዮጵያ ካንትሪ ዳይሬክተር ነኝ። የአፍሪካ ባይብል ኮሜንተሪ የሚባል የመጽሐፍ ቅዱስን ከዘፍጥረት እስከ ራእይ ያለውን ኮሜንተሪ የሚሰራ መጽሐፍ ቅዱስ በእንግሊዝኛ በኢሳይም ኢንተርናሽናል የተዘጋጀ በአፍሪካ ጸሐፊዎች ለአፍሪካ አንባቢዎች የተዘጋጀ መጽሐፍ ነበር። ኮሜንተሪ ነበር፣ መጽሐፍ ቅዱስ ነው ግን ኮሜንተሪ ውስጥ አለው። እሱን ወደ አማርኛ ተተርጉሞ ከብዙ ዓመታት ስራና ልፋት በኋላ ታትሞ ለህትመት ለህዝብ ለመሸጥ ስለደረሰ እሱን ለመመረቅ ወደ እግዚአብሔር ደግሞ ዴዲኬት ለማድረግ የተዘጋጀ ፕሮግራም ነው። ንጉሴ ቡልቻ እባላለሁኝ። ዛሬ የተመረቀው ይሄ የአፍሪካውያን መጽሐፍ ቅዱስ ማብራሪያ ትልቅ ዋጋ እንዳለው አስባለሁኝ። እኔ እዚያ ስራ ውስጥ በተወሰነ መጠን ተሳትፍ ያለሁኝ፣ በጣም የደከሙ ብዙዎች አሉ በዚያ ላይ። ግን ይሄ ስራ በተለይ አስተሳሰቡ እና ፍልስፍናው የመጣው መጽሐፍ ቅዱስ ለሰዎች በሚገባቸው መንገድ እንዲደርሳቸው ከመፈለግ ነው። ከዚህ በፊት ያሉት አብዛኞቹ ማብራሪያዎች በውጭ ሀገር ሰዎች በተለይ በአውሮፓውያንና በአሜሪካውያን የተጻፉ ናቸውና አብዛኞቹ በእንግሊዝኛ ነው ያሉት። ሆኖም ግን በተለይ ይሄን ያሰቡ ሰዎች አፍሪካን ሊያግባባ በሚችል ቋንቋ አሁንም እንደገና እንግሊዝኛ ግን ቢሆንም በአፍሪካውያን በራሳቸው እንዲሰራ ብለው የሰሩት ነገር ነው። ለአፍሪካ በእንግሊዝኛ የተጻፈ የታተመ አለ። እሱን ወደ አማርኛ ነው የተረጎም ነው። ስለዚህ በኢትዮጵያ ቋንቋዎች በአንድ ቋንቋ ተተርጉሟል። በአማርኛ ለአማርኛ ክርስቲያን ህብረተሰቡ መጠቀም እንዲችል መጽሐፍ ቅዱስን ማብራሪያ የሚሰጥ ነው። ለኢትዮጵያ ነው አሁን ያሳተም ነውም የተወሰነ ነው እያልን ደግሞ ወደ ሌሎች ቋንቋዎች ማሳለፍ ብንችል ለሁሉም ለኢትዮጵያ ህዝብ ሁሉ እንደሚደርስ ለማድረግ ተስፋ አለን። አሁን ግን ይሄ መጀመሪያው በአማርኛ ቋንቋ የተተረጎመ ነው። እግዚአብሔር ለየሰው በራሱ በሚገባው መንገድ እንዲቀርብለት ይሻልና ይሄ ትልቅ እርምጃ ነው ባይ ነኝ። ደግሞ ታትሞ መምጣቱን ሳየው በጣም አስደስቶኛል። ተመልካቾቻችን አሁንም ዜና ማህደሮቻችን እንደቀጠሉ ናቸው። በትክክልና እስከ መጨረሻው ደግሞ ተመልካቾቻችን ከኛ ጋር እንድትሆን ባክሮት እንጋብዛለን። አንቺ ጋር ምን አለ?
ወደ ቀጣዩ ዜና ማህደራችን ስናልፍ የመሰረ ክርስቶስ ቤተክርስቲያን ከኢትዮጵያ ውጪ ለሚደረገው የወንጌል አገልግሎት በአጋርነት ለመስራት ይቻል ዘንድ ኢስት አፍሪካ ሴንዲንግ እና አፍሪካን ኢንላንድ ሚሽን ከተባሉ የሚሽን ተቋም ጋር የመግባቢያ ሰነድ መፈራረማቸውን የሚገልጽ መረጃ ነግረናችሁ ነበር። ቤተክርስቲያኒቷ ወንጌል ለመስራት ከአሁን የተሻለ ሌላ ምቹ ጊዜ አይመጣም፣ ወንጌል አጀንዳችን ነው ስትል በማህበራዊ ትስስር ገጿ ላይ አስታውቃለች። በዚህ ሳምንት ውስጥ ከነገርናችሁ ዜና ማህደሮቻችን መካከል ስናልፍ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማት ማህበራዊ አገልግሎት ኮሚሽን አማካኝነት የተዘጋጀው ስልጠና በአዲስ አበባ መሰጠት መጀመሩን የሚያመለክት መረጃ አድርሰናችሁ ነበር። ተመስገን መንግስቱ ተከታትለው ነበር። እስቲ እንዴት ነበር? በትክክል የልማት ኮሚሽኑ በተለያዩ ስራዎችን ይሰራል፣ እኛም ደግሞ ለተመልካቾቻችን በየጊዜው እናደርሳለንና ከመንፈሳዊ አገልግሎት ባለፈ የተለያዩ ማህበራዊ ጉዳዮችን ይሰራልና ይቀጥል ይበርታ ማለት እንወዳለን። እኛም ደግሞ ለተመልካቾች ከዚህ በኋላ የሚኖሩ የትኛው መረጃዎች የምናደርስ መሆኑን እንገልጻለን። አውነት ነው። ተከታትለን እንመለስ። ለ15 ቀናት በመሪነትና ልማት በፕሮጀክት ዑደት አስተዳደርና በኮሙኒኬሽን ክሎዝ ዙሪያ የሚያተኩረው ስልጠና በአዲስ አበባ መካነ ኢየሱስ ሴሚናር መሰጠት ተጀመረ። ስልጠና የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን ምክትል ኮሚሽነር ወይዘሮ አያንቱ ታዬ ለሰልጣኞች የመክፈቻ ንግግር በማድረግ ተጀምሯል። ስልጠናው በአክት ቸርች ኦፍ ስዊድን NCA እና በፕሮቴስታንት ኤጀንሲ ፎር ዲያኮኒ ኤንድ ዲቨሎፕመንት PADD ድጋፍ በማድረግ ሲሆን ኢንሃንስ አድቮኬሲ ዊሜን ኢምፓወርመንት ኤንድ ኦርጋናይዜሽናል ኳሊቲ ማኔጅመንት ከሚባለው ፕሮጀክት ውስጥ አንዱ እንደሆነ ነው የተገለጸው። ስልጠናው በመካነ ኢየሱስ ማኔጅመንት ኤንድ ሊደርሺፕ ኮሌጅ አሰልጣኞች በኩል የተሰጠ ሲሆን በስልጠናው ላይ ከቅርንጫፍ ቢሮዎች፣ ከክልል ቢሮዎች እና ከስታፍ ቢሮ የተወጣጡ 15 የሰራተኞች የተሳተፉ እንደሚገኙ ከመካነ ኢየሱስ ቸርች ዲቨሎፕመንት ኮሚሽን ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመለክታል። በሃና ወልዴ ተጻፈው ዋጆችን መዋጀት መጽሐፍ ውድ መስከረም 22 ቀን 2015 ዓመተ ምህረት ሳር ቤት በሚገኘው በኢንተርናሽናል ኢቫንጀሊካል ቸርች ICE መመረቁን ነግረናችሁ ነበር። መጽሐፉን የሚያስመረቁት ደራሲው አቶ ጌታቸው በለጠ ሲሆኑ የመጽሐፉ ማብርክቶት ለጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ነው። ተመስገን፣ እንግዲህ ይሄ መጽሐፍ ዋጆችን መዋጀት በሃና ወልዴ የተጻፈው መጽሐፍ ለጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ነው የተበረከተው። አንተ ደግሞ ይህ መረጃ በስልክ ተከታትለው ነበር። እስቲ ለተመልካቾቻችን አንዳንድ መረጃዎች ንገረን። በትክክል ሃና ደራሲዋም እንደተናገረችው በመድረኩ ላይ እኔ በስልክ እንደነገረችኝ ከሆነ ይሄ መጽሐፍ ልትጽፍበት የቻለችበት ምክንያት በህልሟ ብዙ የተደረደሩ መጽሐፎችን ሼልፍ ላይ እንዳየችና ከእነዚህ መጽሐፎች ርዕሶች መካከል ደግሞ ዋጆችን መዋጀትን የሚል የመጽሐፍ ርዕስ እንደመረጠች ተናግራለች። እና ከምንም በላይ ደግሞ ይሄ መጽሐፍ ለዶክተር አብይ አህመድ ልታበረከትበት የቻለችበት ምክንያት ስትናገር ፖለቲካዊ ይዘት ስላለው ሳይሆን ከሀገራዊ ይዘት ያለው መጽሐፍ ስለሆነ ከምንም በላይ ደግሞ በተለያዩ እግዚአብሔር የመረጣቸው በተለያየ ዓላማ የመረጣቸው ሰዎች በተለያዩ ነገር እንዳይዋጡ በጸሎት መዋጀት እንደሆነ ነግራኛለች። በጣም ደስ የሚል ነው። በነገራችን ላይ እንደገና ደግሞ ሴት ነች እና ሴቶችን በዚህ አጋጣሚ ማበረታታት እኛም እንፈልጋለን፣ በርቱ ማለት እንፈልጋለን። ወደ ቀጣዩ ዜና ማህደራችን እናልፋለን። ተመስገን፣ እንግዲህ ዜና ማህደራችንን ወደ ማገባደድ ደርሰናል። በትክክል ሃና፣ አንቺ ጋር የቀረ አንድ የውጭ መረጃ ይኖራል፣ እሱ ደግሞ ለተመልካቾቻችን እናደርስ። እውነት ነው። በካሊፎርኒያ ግዛት ኦክላንድ ከተማ በሚገኘው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ በደረሰበት ጥቃት 3 ሰዎች በስለት ተወግተው መቁሰላቸውን የኦክላንድ ፖሊስ እንዳስታወቀው ነግረናችሁ ነበር። ጥቃቱ የደረሰው በኦክላንድ አውራ ጎዳና 13 አቅራቢያ ማውንቴን ቦሌቫርድ 4100 ብሎክ ላይ በሚገኘው የኢትዮጵያ ኦርቶዶክስ ተዋህዶ መካነ ሰላም መድኃኔዓለም ካቴድራል ውስጥ ሲሆን ጥቃቱ ከቀኑ 9 ሰዓት በኋላ መፈጸሙን ባለስልጣናቱ ተናግረዋል። የፖሊስ መኮንኖቹ ወደ ቤተ ክርስቲያኑ ሲደርሱ ከቀላል እስከ መካከለኛ ጉዳት የደረሰባቸው 3 ሰዎች መገኘታቸውን የኦክላንድ ፖሊስ ቃል አቀባይ ካንዲስ ኬክስ ተናግረዋል። 3ቱ ተጎጂዎች የኦክላንድ፣ የሳን ፍራንሲስኮ እና የሪችመንድ ነዋሪዎችን መሆናቸውን ባለስልጣናቱ የተናገረ ሲሆን የተጎጂዎቹ ማንነት እስካሁን አለመግለጹን ሳን ፍራንሲስኮ ክሮኒካል ዘግቧል። የኦክላንድ ፖሊስ ግለሰቡ የሳን ፍራንሲስኮ ሰው ነው ሲልም ገልጸዋል። ኬስ ባለስልጣናቱ ለችግሩ መንስኤ የሆነው ነገር አሁንም እያጣሩ እንደሚገኝ ገልጸው ተጠርጣሪው የቤተ ክርስቲያኒቱ አባል ይሁን ወይንም ድርጊቱን በጥላቻ ተነሳስቶ የፈጸመው ወንጀል ነው የሚለው እየተመረመረ እንደሚገኝ ተናግረዋል። ተመልካቾቻችን፣ ለዛሬ የያዝንላችሁ ዜና ማህደራችን እነዚህ ይመስሉ ነበር። ዜና ማህደራችን እንግዲህ ከሀገር ውስጥና ከባህር ማዶ የተከናወኑ አበይት መንፈሳዊ ክንውኖችን ይዳስስ ነበር። ዜና ማህደር ደግሞ እየመራን ወደ እናንተ ያቀረብንላቸው እኔ ተመስገን መንግስቱና ባልደረባዬ ሃና ምክረ በጋራ በመሆን ነበር። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ካላችሁ ታች ስክሪኑ ላይ በምታገኙት የቴሌግራም አድራሻችን አጭር የጽሁፍ መልእክት መላክ ትችላላችሁ። ቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። እስከ ሳምንት፣ መልካም ሳምንት።